ኢትዮጵያ ብሔራዊ ምርጫ ቦርድ አዲስ አበባ። ጉዳዩ ቦርዱ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አስቸኳይ ስብሰባ እንዲጠራ ስለመጠየቁ። በኢትዮጵያ የምርጫ ሕግ መሰረት ቦርዱ ባመቻቸው ጉባኤ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት መቋቋሙና በተዘጋጀው አሰራር ስርዓት ቃል ኪዳን መሰረት እስካሁን ሲሰራ መቆየቱ ይታወቃል። የጋራ ምክር ቤቱ ከተቋቋመበት ጊዜ ጀምሮ አሁን ያመራር ዘመኑን በነሐሴ 13 2016 ዓ.ም ተመረጠ እስከ ተጠናቀቀበት አራተኛው አመራር ድረስ በደንቡ መሰረት መርጦ እንደነበረም ከቦርዱ የተሰወረ አይደለም። ይሁን እንጂ ይህ ጊዜውን የጨረሰው አመራር በመተዳደሪያ ደንቡ የተጣለበትን ተግባርና ኃላፊነት በአግባቡ ሊወጣ አልቻለም በሚል ቅሬታ ቢቀርብበትም ለማድመጥም ለማሻሻልም አልቻለም። ይህን ተከትሎ ግንቦት 21 2016 ዓ.ም ተመረጠ 40 የፖለቲካ ፓርቲዎች ምክር ቤቱ ጉባኤን ጠርቶ ችግሮች እንዲቀረፉ የቀረበ ጥያቄ ተገቢ መልስ ባለማግኘቱና ይሄው የጋራ ምክር ቤት ወቅቱን የተጠበቀ ስብሰባ አድርጎ ሪፖርት ሳያቀርብና ምርጫም ሳያደርግ ያመራር ዘመኑ መጠናቀቁ በግልጽ የሚታወቅ ሲሆን ከላይ ጥያቄ ያቀረቡትን ፓርቲዎች ተንተርሶ የኢትዮጵያ ምርጫ ቦርድ ጉባኤ እንዲጠራ ለጋራ ምክር ቤቱ ደብዳቤ ቢጽፍም ባለመፈጸሙ ስብሰባው አልተደረገም። ይልቁንም ምክር ቤቱ አመራር በተቃራኒውና ያመራር ዘመኑ ካለፈበት በኋላ እድሜውን ወደ 2 ዓመት ለማራዘም የጋራ ምክር ቤቱ አባላት የማያውቁትን የማሻሻያ ጥያቄ ለምርጫ ቦርድ ማስገባቱ ግልጽ ሆኗል። ይሄም በሚዲያም ተዘግቧል። ስለዚህ ምርጫ ቦርድ ይህንን ህገወጥና በፓርቲዎች የጋራ ምክር ቤት አሰራርና በፓርቲዎች መካከል ያለውን የጋራ ጉዳያቸውን በመተማመን መንፈስ የማስፈጸም ፍላጎት የሚጎዳ ተግባርና አካሄድ ጣልቃ በመግባት ማስቆም አለበት ብለን ስላመንን እና ከዚህ በኋላ የጋራ ምክር ቤቱ አመራር የሥራ ዘመኑ ከተጠናቀቀ ከወር በላይ ያለፈው በመሆኑ ስብሰባ መጥራት እንደማይችል ታውቆ ቦርዱ የጋራ ምክር ቤቱን አባል ፓርቲዎች በአስቸኳይ ስብሰባ በመጥራት ለቀጣይ አመራር ምርጫና አጀንዳ ቀረጻ ሁኔታዎችን እንዲያመቻች ስማችን ከዚህ በታች የተዘረዘረው ፓርቲዎች በጋራ እንጠይቃለን። አንደኛ ወላይታ ብሔራዊ ንቅናቄ፣ ሁለተኛ ኦሮሞ ፌዴራላዊ ኮንግረስ፣ ሶስተኛ ኦሮሞ ነጻነት ግንባር፣ አራተኛ ህብር ኢትዮጵያ፣ አምስተኛ ኢትዮጵያ ህዝባዊ የኢትዮጵያ ህዝባዊ አብዮታዊ ፓርቲ። አንደኛ በተደጋጋሚ ፖለቲካ ፓርቲዎች የጋራ ምክር ቤት ላይ የጋራ ፔጅ አለ፣ የቴሌግራም ፔጅ አለ። በዛ ቴሌግራም ፔጅ ላይ 3-4 ወር ይሆናል በተደጋጋሚ ይሄ ጉዳይ እያንዳንዱ ፓርቲ ሐሳብ ያቀርባል። በዘንድሮ ዓመት የጋራ ምክር ቤት ከተቋቋመ ከተመረጠ ጊዜ ጀምሮ ለመጀመሪያ ጊዜ እቅድ የተዘጋጀ እቅድ ተብሎ እሱ ላይ ውይይት ከተደረገ በኋላ በዓመት 4 ጊዜ የጋራ ምክር ቤት ስብሰባ ማድረግ እንዳለበት የጋራ ምክር ቤት የተቋቋመበት የቃል ኪዳን ሰነዱ ይገልጻል። ነገር ግን ይሄ ስብሰባ አልተካሄደም። እንደምታውቁት ዘንድሮ በኢትዮጵያ ውስጥ የፖለቲካ፣ የኢኮኖሚ፣ ማህበራዊ በርካታ ችግሮች ያሳለፍንበት አመት ነው። ይሄ ፖለቲካ ፓርቲዎች የጋራ ምክር ቤት በዚች አገር ጉዳይ ላይ ፖለቲካ ፓርቲዎች በጋራ እንዲመክሩበት እንዲወያዩበት አማራጭ ሐሳቦችንም እንዲያቀርቡ ነው። ስለዚህ ይሄንን ተግባር ጥሶ በመገኘቱ ፓርቲዎች በተደጋጋሚ በቴሌግራም ሐሳብ ሲያቀርቡ ነበር። እኛም እያንዳንዳችን ፎርዋርድ ስናደርግ ነበርና መልስ በማጣቱ ቀደም ተቅሻለው በእንትናችን ላይ አቤቱታችን ላይ በገለጽነው ግንቦት 21 40 ፓርቲዎች
ፒቲሽን ተፈራርመን ይሄንን ጉዳይ ይሄ ስራ አስፈጻሚ በዚህ አመት ውስጥ የተጣለበትን ኃላፊነት ስላልተወጣ አስቸኳይ ጉባኤ እንዲጠራና መፍትሄ እንዲፈለግ አቤቱታ ለምርጫ ቦርድ አስገብተናል። ምርጫ ቦርድም ቅድም አንተ ለጠየቀው ጥያቄ በዚህ መሰረት ይሄንን ችግር ባስቸኳይ እንዲፈቱ ደብዳቤ ጽፎላቸዋል። ይሄ ማለት ግንቦት ላይ እኛ ጽፈን ወደ ሰኔ አካባቢ ላይ ነው ምርጫ ቦርድ መልስ የጻፈላቸው። ነገር ግን ምርጫ ቦርድም የጻፈው እኛም አቤቱታ ያስገባነውን ኮፒውን ለስራ አስፈጻሚ ያስገብተናል። እኔ ራሴ ነው ያስገባሁት። አባል ፓርቲዎችም በየግላቸውም ጥያቄ ቢጠይቁም በጋራ ሆኖ በፒቲሽንም ቢጠይቁም ጆሮ ዳባ ልበስ ነው ያሉት። ስለዚህ አሁን መሆን ያለበት ምንድን ነው? እንደ ፖለቲካ ፓርቲ ራሱ ውስጥ ዲሞክራሲን ሊያከብር ያልቻለ የፖለቲካ ፓርቲ የጋራ ምክር ቤት ለቀጣይ እንደገና ደግሞ እድሜውን ለማራዘም ፓርቲዎች ያልተወያዩበትን ዶክመንት አዘጋጅቶ ለምርጫ ቦርድ ሲያስገባ ይሄ ከፍተኛ የህግ ጥሰት ነው። ስለዚህ ይሄ መታገድ አለበት። ጊዜው ካለፈ በኋላ ደግሞ በቃል ኪዳን ሰነዱ መሰረት ወይ ፖለቲካ ፓርቲዎች አዋጅ መሰረት ጉባኤ ጊዜ ካለፈ ከዛ በኋላ ያ አመራር መቀጠል አይችልም። ይሄ ህግ ነው። ስለዚህ ስልጣኑን ከጨረሰ በኋላ ማንኛውንም የሚያደርጋቸው ተግባሮች ፓርቲዎችንም የማይወክል ስለሆነ ይሄም ደግሞ ለህዝብም ይፋ መሆን ስላለበት ነው ወደ እንትን የመጣነው። እነዚህ ፕሮሲጀሮችን በሙሉ መተናል። በግልም በጋራም ይሄንን መተናል። ምርጫ ቦርድም ይሄን ጉዳይ እንዲፈቱ ደብዳቤ ጽፎላቸዋል። አንድ ጥያቄ ቀርቷል መሰለኝ። ይሄ ያዛችሁ ሂደት አካሄድ ውጤታማ ማጋል ሆነ ምንድነው የሚታረጉት የሚል አንስተታል መሰለኝ። እና ባጭሩ መልሱ ጊዜው ሲደርስ እንደዚሁ ግልጽ እናደርጋለን እናንተን ጠርተን እና እንጠብቅ። እስከዛ በአዋጅ ቁጥር 1162 2011 መሰረት ሁሉም ፖለቲካ ፓርቲዎች የጋራ ምክር ቤቱ አባላት ናቸው እና ሁላችንም እዛ ውስጥ እየተንቀሳቀስን እንገኛለን። በሁለተኛ ደረጃ የኢትዮጵያ የፖለቲካ ፓርቲዎች የሀገራችን ጉዳይ ይመለከታናል። የሀገራችን ጉዳይ ደግሞ የምንከታተለው አንድም በየፓርቲዎቻችን በግላችን ነው፣ ሁለተኛ ደግሞ በጋራ የጋራ ምክር ቤቱን ምርኩዝ በማድረግ ነው። አሁን የጋራ ምክር ቤቱ አመራር ተዳክሞብናል። አንደኛ ከተቋቋመበት ጊዜ ወይም ኃላፊነቱን ከተረከበበት ጊዜ ጀምሮ ለአንድ ዓመት ያክል ኃላፊነቱን አልተወጣም። ስብሰባ ማካሄድ አልቻለም። ሪፖርት አላቀረበም። ይሄ ስለሆነ የኢትዮጵያ ምርጫ ቦርድ ደግሞ ብሔራዊ የምርጫ ቦርድ ደግሞ የፖለቲካ ፓርቲዎችን ጉዳዮች የመከታተል ኃላፊነት አለበት። ይሄም በአዋጅ ቁጥር 1133 ዝባር 2011 ዓመተ ምህረት መሰረት የኢትዮጵያ ብሔራዊ የምርጫ ቦርድ ኃላፊነት ስላለበት ነው። በገለልተኝነት ሁሉም ፓርቲዎችን ስለሚመራ ነው ወደሱ ልናመራ የቻል ነው እንጂ የተለየ ፍላጎት ኖሮን አይደለም። ማረዘም ያስፈልጋል አያስፈልግም የኢትዮጵያ የፖለቲካ ፓርቲዎች ተገናኝተው ሲነጋገሩበት ነው እናራዝመው አናራዝመውም ብለን የምንነጋገረው። ባልተገናኘንበት ቦታ ስለማራዘም የኢትዮጵያ ብሔራዊ የምርጫ ቦርድም ፓርቲዎችም በተናጠል ማነጋገር አነጋግሮ ያንን ሀሳብ አላሰባሰበም። እኛም ብንሆን ደግሞ ተገናኝተን ይሄ የጋራ ምክር ቤቱ አመራር በህግ የተሰጠው መድረካቸው የጋራ መድረካቸው አካል ስለሆነ ምንም አመለካከት ወይም ሀሳብ ልዩነት ይኑር እዛ ጋ ነው ተገናኝተን ስለ አንድና አንድ የጋራ ጉዳያችን የምንነጋገረው።
አንድና አንድ የጋራ ጉዳያችን ደግሞ ምንድነው ይባል የኢትዮጵያ ጉዳይ ነው እና ሁላችንም ኢትዮጵያውያን ኢትዮጵያውያንን ስለዚህ ይሄንን የጋራ ጉዳያችን በጋራ ተገናኝተን ለመነጋገር አልቻልንም ይሄን ደግሞ እንደገና ሊያሰባስበን የሚችልውና ኃላፊነት ያለበት የኢትዮጵያ ብሔራዊ ምርጫ ቦርድ ስለሆነ ነው ለዚህ አካል ጥያቄ ያቀረበውና ይሄንን ይመስላል ግልጽ ያደረኩ ይመስለኛል አንድ ፖለቲካ ፓርቲ መንግስት ማንንም ይሁን የህግ ተገዥ መሆን አለበት ነው ስለዚህ ቅድም ወንድሜ አማኑኤል እንዳለው የተመሰረተንበት ስንቋቋም ያለን የጋራ ሰነድ አለን በዛ መሰረት አንድ አመት ነው የሚለው የጋራ ምክር ቤት ስራ አስፈጻሚ ስራ ዘመን አንድ አመት ነው አንድ አመት ማለት አንድ አመት ነው ስለዚህ ይሄ አልፎ መገኘቱ በራሱ ሪሊ የኢትዮጵያን ፖለቲካ መናቅም ጭምር ነው ባለቤትነት ማሳጣትም ጭምር ነው ስለዚህ ነው ስለዚህ አሁን ምርጫ ቦርድ ውሳኔ ቢሰጥም ባይሰጥም ቀጥለን ደግሞ እንነጋገራለን እንደዚህ የተሰባሰብ አንተውማ ለማንም ኃላፊነት የሚሰጥ ጉዳይ ስላልሆነ እኛ እንዲሁ የተገናኘን እንነጋገርና እንቀጥለውን ደግሞ ምን ማድረግ እንዳለብን እንዲሁ እንገልጽላችኋለን።